ሰላም እንዴት ናችሁ? ሁላችሁም ባላችሁት ሰላማችሁ ይብዛ ብለናል። እንግዲህ ሰሞኑን እኛም ብዙ ቪዲዮዎችን እየለቀቀን እንገኛለን። ስለ C++ ከመጀመሪያው ጀምረን እስከ መጨረሻው ያለውን C++ አብረን እያየን እንገኛለን። መጀመሪያ ስለ ቤዚክ ኮምፒውተር ስኪል አብረን አየን። ከዛ በኋላ ከቤዚክ ስኪል በኋላ ወደ ፕሮግራሚንግ ማለት ምን ማለት ነው የሚለውን አብረን አይተናል። አሁን ደግሞ ቤዚክ ኦፍ C++ ማለት ምንድነው? እንዴት ነው ማነው ክሬት ያደረገው የት ነው ክሬት የተደረገው የሚለውን አብሬት ማየት እንችላለን ማለት ነው። ስለ C++ ታሪካዊ አመጣጡም ካየን ከ1970 ወይም ደግሞ ከ80 መጀመሪያ C70 ላይ C ክሬት የተደረገ C++ ደግሞ 1980 ላይ ነው ክሬት የተደረገው ማለት ይሄ ፕሮግራሚንግ ላንጉጅ። ስለዚህ ሃይ ሌቨል ፕሮግራሚንግ ላንጉጅ ነው የሚባለው። ስለዚህ ምን ቤዚክ አሉት የሚለውን አብሬት እናያለን ማለት ነው። መጀመሪያ C++ ሲጻፍ እንግዲህ እነዚህ አሁን እዚህ ጋር የምታዩት ነገሮች ይኖራሉ ማለት ነው። እዚህ ጋር ሁለት ፎርዋርድ ስላሽ እዚህ ጋር የምታዩት ኮሜንት ነች። ኮሜንት ማለት ኮምፓይለሩ አያነበውም ማለት ነው። ቀጥሎ ያለችው ሃሽ እዚህ ጋር ሃሽ ፕሪፕሮሰሰር ዳይሬክቲቭ ነች። ፕሮሰሰሩን ቢነሳ ስራውን እንዲጀምር የምታደርገው ማለት ነው። ዘን ቀጥሎ ያለው ደግሞ ኢንት ሜን ነው። ኢንት ሜን ማለት እንግዲህ ሜን ፋንክሽኑ የሚጀምርበት ሜን ፋንክሽን ስታርት የሚያደርገው ከዚህ ነው። ማንኛውም ፋንክሽን ቢኖረው ከሜን ፋንክሽን ነው ስራውን የሚጀምረው። እዚህ ጋር ደግሞ ስናነብችኝ ሲ አውት ብለን ነው የምናነባት። ሲ አውት ሌዛን ኮድ ሄሎ ወርልድ ዘን ኮድ። ይሄ ማለት ምንድነው? ሄሎ ወርልድ የሚለውን ዲስፕሌይ አድርግልን ፕሪንት አድርግልን ነው። ሪተርን ዜሮ ምንም ሪተርን የሚደረግ ነገር የለም። ሜን ፋንክሽኑ ኢንት ተደርጓል ማለት ነው። አውትፑቱ ምን ይሆናል? ሄሎ ወርልድ የሚለው ይሆናል ማለት ነው። ስለዚህ አንድ በአንድ ለማየት ኮሜንት የምትለው ኮሜንት እንግዲህ ኮሜንት ለመጻፍ ኮሜንት በሁለት ከፍለ ማየት እንችላለን። ደብል ላይን ኮሜንት እና ሲንግል ላይን ኮሜንት። ሲንግል ላይን ኮሜንት የምንለው ሁለት ፎርዋርድ ስላሽ ካደረግነው ሁለት ፎርዋርድ ስላሽ ያ ማለት ሲንግል ኮሜንት አንድ ላይንን ኮሜንት ለማድረግ በግራ በኩል ማስቀመጥ አለብን። ከበግራ በኩል እኛ አስቀምጥ ከሱ ቀጥሎ ያሉ ሁሉም ያ ላይን አንድ ላይን ብቻ ነው። ለአንድ ያ ላይን ምን ይሆናል? ሲንግል ኮሜንት ይሆናል። ኮሜንት ነው። ኮሜንት ማለት እንግዲህ ኮምፓይለሩ ማንበብ አይችልም ማለት ነው። ኮሜንት የምንጠቀመው ለምንድን ነው? ዩዘሩ ያንን ፕሮግራም የሚያነበው ሰው ግልጽ ሆኖ እንዲያነብ ማብራሪያ ለመስጠት ነው የምንጠቀመው ማለት ነው። ደብል ላይን ከሆነ ደግሞ ፎርዋርድ ስላሽ ስታር ዘን መሃል ላይ የምንጽፈው ጽሁፍ ጽፈን መጨረሻ ላይ ስታር ዘን ፎርዋርድ ስላሽ መሃል ላይ ያሉት ኮሜንት ናቸው። ዩዘሩ የሚያነበው እንጂ ኮምፓይለሩ ማንበብ አይችልም ማለት ነው። ዘን ሃሽ ኢንክሉድ ሌዛን አዮ ስትሪም አይ ኢንፑት ነች፣ ኦ አውትፑት ነች። ስትሪም ነው። ዶት ኤች ሚንስ ሄደር ፋይል የምለው ነው። ሙሉ በሙሉ ሃሽ ኢንክሉድ ሌዛን አዮ ስትሪም ዶት ኤች ግሬተር ዛን የምለው ምንድነው? ይሄ ሄደር ፋይል ብለን እንጠራለን ማለት ነው። ሃሽ ሴንተንስ ዛት ቢጊን ዊዝ ፓውንድ ሳይን አር ዳይሬክትድ ፎር ዘ ፕሮሰሰር ቀጥታ ፕሮሰሰሩ ነው ዳይሬክት የሚደረጉ ማለት ነው። ሶ እዚች ጋር ደግሞ ሃሽ ኢንክሉድ አዮስትሪም ዶት ኤች ፔዝ ዘ ኮምፓይለር ፕሪፕሮሰሰር ቱ ኢንክሉድ አዮስትሪምን ኢንክሉድ አድርግልኝ። አዮስትሪም ውስጥ ኢንፑትም አውትፑትም እዚህ ጋር የሚገኙትን ላይብረሪዎች ኢንክሉድ አድርግልኝ ማለት ነው። ዘን ኢንት ሜን ቮይድ ሜን ኦር ኢንትም ላንጠቀም እንችላለን። ሜን ብቻ ማለት ነው። ሜን ከዛ ፓራንቴሲስ ሁለቱ ቅንፍ ከፍተን መዝጋት አለብን ማለት ነው። ዘን እሱ ምንድነው? this line corresponds to the beginning of the main function. main function ከዚህ ነው የሚጀምረው ማለት ነው። main function is the point of where all C++ program begins their execution. execution of C++ ላይ ሁሌ የሚጀምረው ከየት ነው? ከሜን ፋንክሽን ነው። ሌላ ፋንክሽን ሊኖረን ይችላል። ብዙ ሰብ ፋንክሽን ሊኖረን ይችላል። ከዛ ውስጥ ከሜን ፋንክሽን ነው የሚጀምረው ማለት ነው። የት የሚቀመጥ መጨረሻ የሚቀመጥ የትን ቦታ ቢሆን ከሜን ፋንክሽን ነው ስራችን የምንጀምረው ማለት ነው። ስለዚህ ሲ አውት ሌዛን ሄሎ ወርልድ የምትለዋ ሲ እንግዲህ አዮስትሪም ውስጥ የምትገኝ ለአውትፑት የሚጠቀም ሲን አውት አድርግልኝ። ከዛ ኤክስትራክሽን ደግሞ ሌዛን አለ። ከዛ ኮድ ውስጥ የምንጽፈው ማንኛውም ነገር ደብል ኮድ ውስጥ የተጻፈ ማንኛውም ነገር ዲስፕሌይ as it is. this instruction does the most important things in this program. see out is ስናነበው እንግዲህ ኮድ እንዳትሉ ሲ out ብለን ነው የምናነበው is the standard output stream. output ማድረጊያ ነች።
ዲስፕሌይ ለማድረግ ለዩዘሩ ዲስፕሌይ ለማድረግ ሄሎ ወርልድ የሚለው ወርድ እንዲወጣ ሲአውት ሌዛን ኮድ ውስጥ እንጽፋለን ማለት ነው። አሁን ዲስፕሌይ የሚሆነው ሄሎ ወርልድ የምትለው ብቻ ነች ማለት ነው። እንግዲህ ሲአውት የምትለው ምን ለማድረግ ነው የምንጠቀመው? አውትፑት ለማድረግ ዲስፕሌይ ለማድረግ ለዩዘሩ ዲስፕሌይ ለማድረግ ግን ስቴትመንት ነው የምንለው ባይዘ ሲአውት ሌዛን ሄሎ ወርልድ የምትለው እስከ መጨረሻ ድረስ ከዚህኛው ጀምራ እስከዚህኛው ድረስ እቺኛው መጨረሻ ላይ ያለችው ሰሚኮለን ኤንድ ኦፍ ስቴትመንት each and every C++ statement ends with semicolon ይሄ ግዴታ ነው። C++ ስንጠቀም ማንኛውም ስቴትመንት በሰሚኮለን ነው የሚያልቀው፣ በሰሚኮለን ነው የምንጨርሰው። ስለዚህ መጨረሻ ላይ ሰሚኮለን መርሳት የለብንም ማለት ነው። ከዛ ሪተርን ዜሮ የሚለው ምንድነው? ፕሮግራሙ አልቋል፣ ሜን ፋንክሽን ጨርሰናል ለማለት ነው የምንጠቀመው። ለምሳሌ እዚች ጋር ሪተርን ዜሮ አለች፣ ይሄ አልቋል ለማለት ነው። so int main እንደዚህ አድርገን cout hello world return 0 ከዛ could have been written in this direction int main ከዛ curly brace ከፍተን curly brace መጀመራችን ነው። በከርሊ ብሬስ ነው ሆልድ የምናደርገው ከቨር ኢንክሉድ የምናደርገው ማለት ነው። ከርሊ ብሬስ እዚህ ጋር አለ cout ሌዛን hello world ዲስተር ከዛ መዝጋት እንችላለን። ይሄ ማለት እንደዚህ በአንድ ላይ መጻፍ እንችላለን። ግን ምንድነው ለፕሮግራመር ለሆነ ሰው አይመከርም። ምክንያቱም ኢረሩ የቱ ጋር እንደሆነ መሳሳት እንችላለን። አሁን እዚህ ጋር ሰሚኮሎን አለች፣ እዚች ጋር ሰሚኮሎን ይሄ ማለት ይሄ ሌላ ላይን ነው፣ ይሄም ሌላ ላይን ነው ማለት ነው። እንግዲህ አንደርስታንድ ማድረግም ይከብዳል፣ ኢረር መለየትም ይከብዳል። ስለዚህ አይመከርም። መጻፍ እንችላለን ግን አይመከርም። here's a program with some more instruction እስኪ እዚች ጋር አሁን ኮሜንት ነች። እቺ አሁን my second program in C++ የምትለዋ ዲስፕሌይ አትደረግም፣ ኮምፓይለሩም አያነባትም። hash include iostream.h ከዛ int main ጀመረ፣ እዚች ጋር curly brace ተጀመረ፣ hello world ዲስፕሌይ ያደርጋል ከነቃላት ጋር ነው ወይንም ኤክስክላሜተሪ አብሮ ዲስፕሌይ ያደረገ። ቀጥሎ ደግሞ አሁንም ሌላኛው I am C++ ፕሮግራም የሚለውን ዲስፕሌይ ያደርጋል። hello world ብሎ ይሄንን ቀጥሎ በአንድ ላይን ማለት ነው እዚች ጋር እንደምታዩት አውትፑት ብሎ hello world I am C++ ፕሮግራም ማለት ሁለቱን አንድ ላይ ዲስፕሌይ እያደረገልን ነው ማለት ነው። ሁለቱም በአንድ ላይ ምክንያቱም መሃል ላይ ኒው ላይን ስላላስቀመጥን እዚች ጋር ኒው ላይን አስቀምጠን ቢሆን አንድ ላይ ዲስፕሌይ ያደረግን ነበር ማለት ነው። ሶ ቅድም እንዳልነው በአንድ ላይን ስንጽፍ እንደዚህ ይሆናል፣ በተለያየ ላይን ስንጽፍ እንደዚህ ይሆናል። ስለዚህ ይሄኛው ለማንበብም አንደርስታንድ ለማድረግ ምቹ ነው። በዚህ መንገድ ብጻፍ ይመረጣል ማለት ነው። ኮሜንት C++ supports two ways to insert comments ቅድም እንዳወራሁት ሲንግል ላይን ኮሜንት እና ደብል ላይን ኮሜንት ኦር መልቲ ላይን ኮሜንት ብሎክ ኮሜንትስ የምንለው ማለት ነው። ሶ እዚች ጋር እዚህ አሁን ሳይዝ hello world የሚለው ዲስፕሌይ ይሆናል፣ ሳይዝ C++ ፕሮግራም የሚለው ዲስፕሌይ ይሆናል። ሁለቱ ግን ኮሜንት ሲንግል ላይን ኮሜንት ናቸው ማለት ነው ሁለቱ። ስለዚህ እነዚህ ሲንግል ላይን ኮሜንት ናቸው። በመቀጠለው ደግሞ ሄደርን እና ለማለት ነው። ሄደር ፋይል የምንለው እንግዲህ በውስጡ ብዙ ኪዎች ያዘው፣ ብዙ ኪወርዶች በውስጡ ያዘው እና ያንን ሄደር ፋይል ስንጠቀም በውስጡ ያሉትን ኪዎችን መጠቀም እንችላለን። ለምሳሌ እዚህ ጋር የተቀመጡት አልጎሪዝም፣ ቢትሴት፣ ዲኪ፣ ኤክሴፕሽን፣ ኤፍስትሪም፣ አዮስትሪም፣ አይኦስ የምንላቸው እነዚህ ሄደር ፋይሎች ናቸው ማለት ነው። እነዚህን ተጠቅመን እነሱ ውስጥ የተቀመጡ ላይብራሪዎችን ለመጠቀም ማለት ነው። እነዚህ ኪወርዶች ናቸው። ሄደር ላይ ጽፈን ከዛ በኋላ ያሉትን ኪወርዶች ላይብራሪዎች መጠቀም እንችላለን ማለት ነው። ለዛሬው በዚህ ጨርሰናል። በሚቀጥለው ደግሞ ቫሪያብል እንዴት ዲክሌር ማድረግ እንችላለን፣ አሳይን እንዴት እናደርጋለን የሚለው ነብሬ እናያለን። በሚቀጥለው ቪዲዮ እንገናኝ። እስከዛ የኛን ቪዲዮ ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ቻናላችን ሰብስክራይብ አድርጉ። ቪዲዮውን ሼር ለሌሎች እንዲደርሳቸው ማድረግ ትችላላችሁ። ሰብስክራይብ ስታደርጉ ደግሞ ደወል ምልክቱን ከተጫናችሁ እኛ የለቀቅነው ቪዲዮ ወዲያውኑ እንዲደርሳችሁ ያደርጋል። እስከዛ እስከሚቀጥለው ቪዲዮ ድረስ ቸር ሰንብቱ።